ሰላም ተናስተልኝ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እስቲ አጭር የሆነች አስፈላጊ ነገር ነው ብዬ ያሰብኩት አሁን ትላንትና ጀምሮ የሚናፈስ ወሬ ነው። ሰላም ጤና ይስጥልን ውድ የቤተኛ ቲዩብ ቤተሰቦች እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። ውድ ተከታታዮቻችን ከሰሞኑን በዶክተር ዝማሬ ደረጀ ከበደ ዙሪያ እጅግ ሰፋ ያሉ ውዝግቦች ሲነገሩ ቆይተዋል። የዝማሬ ዶክተር ደረጀ ከበደ ምላሽ ምን ይመስላል? እስከመጨረሻው አብራችሁን ከቆያችሁ የምታደምጡት ይሆናል። የዩቲዩብ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ፣ የደወል ምልክቷን መጫን እንዳትረሱ። ቪዲዮውን ከመጀመራችሁ በፊት ላይክ አድርጋችሁ ጀምሩ። አብረን እንዝለቅ። በብዙ እጅግ በተወደዱ ዘመን ተሻጋሪ ዝማሬዎች የምናውቀውና የምንወደው ዶክተር ዝማሬ ደረጀ ከበደ ከኢትዮጵያ ስለወጣበት ምክንያት ብዙ ምክንያቶች ይሰጣሉ። አንዳንዶች ዶክተር ደረጀ በጠረፍ በኩል ነው ከሀገር የወጣው ይላሉ። አንዳንዶች ደግሞ አይ በወቅቱ ከነበረው ስደት ጋር ተያይዞ ነውም ይላሉ። ዶክተር ደረጀ ከበደ ከሀገሩ ኢትዮጵያ የወጣበት ምክንያት በራሱ አንደበት ይናገራል። አቶ ሚሊዮን በለጠ የሚባሉ ክርስቲያን ወንድም ኬንያ ውስጥ ይሰሩ ነበር። እናም እርሳቸው የሁለት ወር ሴሚናር በኬንያ እንዲካፈል ግብዣ ያደርጉለታል። በህጋዊ መንገድም በኢትዮጵያ አየር መንገድ በኩል ከሀገር እንደወጣ ይናገራል። ዶክተር ደረጀ ከበደ ሲናገር በእርግጥ ያሳለፈው ጊዜ እጅግ ከባድ ነበር። በጣም የጭንቀት ጊዜ ነበር። አዲስ አበባ ውስጥ በከፍተኛ 18 ከታሰረ በኋላ በሐዋሳ አካባቢ ለሶስት ወር ያክል ተደብቆ እንደቆየም ይናገራል። በአዲስ አበባ ከተማም ፎቶግራፉ ተበትኖ በጥብቅ ይፈለግም እንደነበር። ታዲያ በዚያ ሁኔታ ውስጥ እያለ ነበር ዶክተር ደረጀ የመተንፈሻ ጊዜ ሰጠኝ የሚለው የአቶ ሚሊዮን ግብዣ ወረቀት ደርሶት ከኢትዮጵያ ሊወጣ ይቻለው። የጉዞ ሂደቱን ለማከናወንም በጣም አስቸጋሪ ሁኔታ ስለነበር ከሐዋሳ አዲስ አበባ በድብቅ እየተመላለሰ ያስፈጽም እንደነበረም ይናገራል። ወደ ኬንያ እንዳቀናም በተባበሩት መንግስታት ስር ላለው የስደተኞች ጉዳይ የሃይማኖት ስደተኛ ነኝ ሲል አመለከተ። እነርሱም ተቀበሉት። በኬንያ ብዙ ችግር ነበር። በዚያም ምክንያት ብዙ እርዳታ ለማግኘት ተቸግሮ ነበር። ይሁንና እግዚአብሔር በዚህ ሁሉ ውስጥ ረድቶት የአራት ዓመት ስኮላር አግኝቶ በዚያው በኬንያ ምስራቅ አፍሪካ ዩኒቨርሲቲ የመማር አጋጣሚን አገኘ። ከዚያም ባለፈ በአገልግሎት በኩል አልፎ አልፎ በኢትዮጵያን ማህበረሰብ መሃል አገልግሏል። አንዳንድ ጊዜ በኬንያን ተወላጆች ቤተክርስቲያንም ይካፈል ነበር። በጊዜው በኬንያ ሁለት የሀበሻ ተወላጆች ቤተክርስቲያን ቢኖርም ዶክተር ደረጀ ከበደ ሁለቱም ጋር በአባልነት እንዳልታቀፈ ይናገራል። በኬንያ ለስድስት ዓመታት ከቆየ በኋላ ወደ አሜሪካ ቀና። በአሜሪካም አብዛኛውን ጊዜውን ያሳለፈው በትምህርት ነው። የመጀመሪያውን ዲግሪውን በኬንያ ጨርሶ ነበርና ወደ አሜሪካ ሄደው በአሜሪካ የማስተርስ ዲግሪውንና በፐብሊክ ሄልዝ የፒኤችዲ ዲግሪውን አገኘ። በስራ ዘርፍም በዚሁ በጤናው ዘርፍ ለበርካታ ዓመታት ሲሰራ ቆይቷል። ዶክተር ደረጀ ከበደ አብዛኛውን የህይወቱን ዘመን ያጠፋው በስራና በትምህርት ነው ሊባልም ይችላል። በቤተክርስቲያን አካባቢም በነጮች ሉትራን ቤተክርስቲያን ያመልካል። እዛው አሜሪካን ሀገር ሆኖ ቁጥር 7 እና ቁጥር 8 አልበሙንም እንደሰራ ይናገራል። ዝማሬ ዶክተር ደረጀ ከበደ ከቤተክርስቲያን ጋር መስራት አይወድም። በአባልነት በመያዝም ብዙ አያምንም እየተባለም ይታማል። ስለዚህ ጉዳይ በሰጠው ምላሽ ከልጅነቴ ጀምሮ ለተደራጁ ሃይማኖቶች ወይም ኦርጋናይዝድ ሪሊጅን ብዙም ግድ የለኝም። ክርስቲያኖችን አንድ አይነት አቋም ያላቸው አማኞች በአንድነት እየተሰባሰቡ ቢያመልኩ እና በፈቃደኝነት ልምምዳቸውን አብረው ቢካፈሉ ክፋት የለውም። በተረፈ ለህብረት የሚሆን ተፈጥሮ ግን የለኝም። ከልጅነቴም ቢሆን የማማክረው እግዚአብሔርን ብቻ ነው። የማንም ባለዳ አይደለሁም። የእግዚአብሔር ህዝብን ሳልዘፍ፣ በእግዚአብሔር ህዝብ ላይ ሸክም ሳልሆን በግሌ የተሰጠኝን ሰጥቻለሁ ሲል ይናገራል። በአንድ ወቅትም በእስር ያሳለፈውን ጊዜ እንዲህ ያስታውሳል። ጊዜው የደርግ ዘመን ነበር። እናም እኛ በታሰርንበት ወቅት የኪነት እንቅስቃሴ በከፍተኛ ደረጃ የተነሳሳበት ጊዜም ነበር። ፉክክሩም በዚያው መጠን ኃይለኛ ነበር። እኔ በወቅቱ የገጠመኝ ችግር በከፍተኛችን በቀድሞ አጠራር የእኔን መዝሙርና የሙዚቃ ዝንባሌ እንዳለኝ የሚያውቁ አንዳንድ ሰዎች
ከከፍተኛው ሊቀመንበርና አንድ ሌላ ካድሬ እኔን በዚያ የኪነት እንቅስቃሴ ውስጥ እንድሳተፍ ሊያስገድዱኝ ፈልገው ነበር። በወቅቱ እነርሱ ያሰቡት በከፍተኛ 18 ኪነት ውስጥ ገብቼ በውድድር እናሸንፋለን የሚልም ነበር። እናም በግል ይከታተሉኝ የነበሩት በዚሁ ጉዳይ ነበር። ጊዜው ቀላል አልነበረም። ሁለት ጊዜ ነበር የታሰርኩት። ናዝሬት አዳማ አገልግዬ ስመለስ ቤት ውስጥ እንዳለው አብዮት ጠባቂዎች ቤቱን ገንጥለው ገቡ። እኔ ግን ገና ከናዝሬት እንደገባው ነበርና በካኒቴራ ነበር የነበርኩት። ልብሴን ከላይ ላይ ቀደዱት። ከመካከላቸውም አንደኛው ለማስፈራራት ይመስለኛል ተኮሰ። ምን እንዳደረኩም አልተነገረኝም። ወስደው ለ12 ቀናት አስረው ለቀቁኝ። ከዚያም እንደገና ከጥቂት ወራት በኋላ በዚያ አከባቢ የነበርነውን ክርስቲያኖች ሰብስበው አሰሩን። ከመሰረተ ክርስቶስ ቤተክርስቲያን ከሌሎች አከባቢዎችም የመጡ ክርስቲያኖች ነበሩ። እኔን ሊጠይቁ የመጡ የመካኒሳ መካነ ኢየሱስ ዘማሪዎችም ነበሩ። 6 የሚደርሱ ወገኖች ለ6 ወራት ያህል በዚያው አስረዋቸው ነበር። እዛ በነበርኩበት ጊዜ መቼም በጣም የሚያስፈራ ጊዜ ነበር። ቀይ ሽብር የሚካሄድበት ጊዜ ስለነበር ሁልጊዜ ማታ የመጡ ከ3 እስከ 4 ልጆች እየወሰዱ ይረሽኑም ነበር። እኛንና ኢሃፓዎችን አንድ ላይ አስረውን ስለነበር የሚሆነው ማየት እጅግ ከባድ ነበር። እናም ማታ ማታ ወደ 3 እና 4 ሰዓት አካባቢ በጣም ዲፕረስድ እንሆን ነበር። ምክንያቱም መተው እገሌ ብለው ነበር የሚጣሩት። ማን እንደሚጠራ የማን ተራ እንደሆነ አይታወቅም። ወስደው ሲገሏቸው የተኩስ ድምጽ ይሰማል። የነበረውን ስጋት ሳስታውስ ከባድ ጊዜ ነበር። ሌላው ደግሞ እኛ ከታሰርንበት ክፍል አጠገብ ሌላ ክፍል ነበር ሰዎች የሚገረፉበት። ትልልቅ አዛውንቶች መሳሪያ ደብቃቸዋል እየተባሉ ይገረፉ ነበር። ደርግን የሚቃወሙና በተለያዩ ፓርቲ ውስጥ የሚሳተፉም ናቸው። ያ ሁሉ ከስነ ልቦና አንጻር ከባድ ነበር። ካድሬውና ሊቀመንበሩ ደግሞ በኔ ላይ ልዩ ትኩረት አድርገውም እልህም ይዟቸው ነበር። አንዳንዴ ሌሊት ላይ ይመጡና ብርድ ልብሴን ገፈው ያስነሱኛል። አንድ ጊዜ ትዝ ይለኛል፣ ከአንድ ሳር ቤት አንድ ሳር ቢመዘዝ ይጎዳል ወይ አለኝ። አይ አይጎዳም አልኩት። በወቅቱ ምን ለማለት እንደፈለገ አልገባኝም ነበር። ከዚያ እንዲህ አለኝ፣ አንተ ማለት እንደዚያ ነህ፣ ከዚህ መሃል ወስጄ ልገልህ እችላለሁ፣ ምንም ለውጥ አታመጣም አለኝ። እዛው ግቢ ውስጥ ደግሞ ሌሎች እህቶች ታስረው ነበር እና ያልሆነ ወሬ ያመላልስ ነበር። ይሄው ካድሬ ደረጀ መፈክር ሲል ወስኗል፣ እናንተስ ይላል ሴቶቹ ጋር በመሄድ። እኛ ጋር ደግሞ ይመጣና ሴቶቹ እንዲወስነዋል፣ አንተ እምቢ ካልክ ሳቢያው ባንተ ነው፣ ኃላፊነቱን ትወስዳለህ አይነት ነገር ይናገራል። መቼም ታሪኩ ረጅም ነው። እንደዚህም ሆኖ ግን እግዚአብሔር ይረዳን ነበር። ኢሃፓዎች ነበሩ እኛና እህቶች መልእክት ስንለዋወጥ በወቅቱ ደብዳቤውን ይዘውልን የሚሄዱት። መጀመሪያ እንደታሰርኩኝ እንኳን ጸጉሬን የላጩኝ ኢሃፓዎች ነበሩ። ምክንያቱም በጠርሙስ ሊላጩኝ እንደነበር ያውቁ ነበር። ወዲያው ምላጭ ገዝተው ተሽቀዳድመው ላጩኝ። በዚህ ሁኔታ ውስጥም ሆኜ እንዲህ በደርግ ዘመን የተቀበልኳቸው ብዙ መዝሙሮች አሉ። በተለይ ኢቮሉሽን ወይንም ከዝግመተ ኃይል ጋር በተያያዘ ዝንጀሮ አይደለሁም፣ ሞት ላይ ቀር ዞሮ ዞሮ፣ የፍጥረት ገዢ የተገዳደሩ፣ መሰረተ ክርስቶሶች የዘመሩትና ሌሎችም። በተለያየ አጋጣሚዎች አውቀዋለሁ፣ የቅርብ ወዳጄ ነው ስለሚሉ ሰዎች የሚከተለውም ብሏል። ላለፉት በርካታ ዓመታት ከቤተሰብ ውጪ ከኔ የቅርብ ግንኙነት የነበረው ማንም አልነበረም። አውቀዋለሁ እያሉ የኔን ስም በተነሳበት ሁሉ ግንባር ቀደም እየሆኑ ቃል ሰጪዎች እንዳሉም አውቃለሁ። እነኚህን ሰዎች አያውቁኝም ለማለት አይደለም። ነገር ግን ለበርካታ ዓመታት ያላየኋቸውና አብረንም ስላልኖርን አሁን ስላለሁበት ሊያውቁ አይችሉም። ዛሬ ለእነኚህ ሰዎች አውቀዋለሁ እያሉ ጥያቄ በማንሳትም ሆነ ምላሽ መስጠት ተገቢ አይደለም። አንዳንዶችም የደረጀ ከበደ የልብ ወዳጅ ነኝ እያሉ በየመንደሩ ግን መልካምን ነገር የማያወሩልኝ እንዳሉ አውቃለሁኝ። ይህ ደግሞ የሰዎችን ግብዝነት ነው የሚያሳየኝ። ከዚህ በተጨማሪ ብዙ ፈተና ይበዛበታል እያሉ ሲናገሩም እሰማለሁ። እውነቱ ግን እኔ ከማንም የበለጠ ትግል አላሳለፍኩም። ብዙ ባይጋነን ደስ ይለኛል። እኔ እንደውም ከብዙ አገልጋዮች ጋር ሲነጻጸር በእግዚአብሔር ቤት ውስጥ ቀላል ነገር ነው ያሳለፍኩት። ዘማሪ ደረጀ ከበደ ከሀገር ከመውጣቱ በፊትም በየት ቤተክርስቲያን አባል እንደነበረም ይናገራል። የእንጦጦ መካነ ኢየሱስ ቤተክርስቲያን አባል ነበርኩ።
ጌታን የተቀበልኩበት መሰረተ ክርስቶስ በስደቱ ጊዜ እኔና ቤተሰቤን የ12ኛ ክፍል ተማሪ በነበርኩበት ሰዓት ወላጆቻችንም በህይወት አልነበሩ። በዚያ ሰዓት አግልላን ነበር። የእንጦጦ መካነ ኢየሱስ ቤተክርስቲያን በፊታውራሪ ባይሳ በኩል በፍቅር እጆቿን ዘርግታልኛለች። በዛ ጊዜ ነው ከሌላ ስፍራ ማዳን ይሆንልናል የሚለውና በአራተኛ ካሴቴ ላይ ያለው መዝሙር የደረስኩት። ምንም እንኳን ከላይ እንዳነሳሁት የቤተክርስቲያን አባልነት አስፈላጊነቱ ባይታየኝም እንጦጦ መካነ ኢየሱስ ቤተክርስቲያን እናት ቤተክርስቲያን የመሆኗን ቢታወቅልኝ እወዳለሁ። ጌታ ቢፈቅድና በሀገሬ የመኖር እድል ባገኝ ከዛች ቤተክርስቲያን ጋር ግንኙነት እንዲኖረኝም እጠራለሁ። በመጨረሻም በዚህ በራሱ የደረጀ ከበደ መልእክት ልሰናበታችሁ። በመጀመሪያ ከምዕራቡ የተወሰዱ ክፉ አሰራር በሀገራችን ጉባኤና ቤተክርስቲያን ውስጥ ገብቷል። ያም የብልጽግና ወንጌል ወይም ፕሮስፔሪቲ ጎስፕል የተሰኘ ያሰተኛ ትምህርት ነው። ትምህርቱ በገንዘብ እንድትባረኩ ገንዘብ ስጡ የሚል ጸያፍ ትምህርትን የያዘ ነው። በመራቢያኑ ቤተክርስቲያን ውስጥ የጴንጤቆስጤ ቤተክርስቲያን መጋቢዎች የራሳቸውን ሀብት ያከማቹበት ምእመኑን በሐሰትና በባዶ ቃል ያሰከሩበት ትምህርት ነው። ብዙ ገንዘብ የሰጠ ብዙ ገንዘብ ይቀበላል ብለው ያስተምራሉ። እውነቱ ግን ለጌታ ስንሰጥ በሚቀጥለው ቀን ገንዘብ እንድናገኝ አይደለም። ባንክ ብቻ ነው ገንዘብ አስቀምጠን በወለድ አብዝቶ ገንዘብ የሚመልስልን። ጌታ በምን እንደሚባርከን አናውቅም። በገንዘብ፣ በልጆች፣ በስራ፣ በንግድ፣ በጤንነት፣ በትዳር፣ በጓደኛና በሌሎች በወደደው መንገድ ነው የሚባርከን። ስለዚህ ገንዘብ ላልሰጣችሁ በረከት የለም የሚሉትን ከፑልፒቱ ጎትተን ማውረድ እንዳለብን አንዘንጋ። በረከት በገንዘብ ብቻ አይደለም። በመቀጠል በዚህ ዘመን ጌታ ተናገረኝ፣ ራይ አለኝ፣ ጌታ አሳሰበኝ እያሉ በእግዚአብሔር ስም አለባብሰውና ለብጠው የስጋቸውን ፈቃድ በሰዎች ላይ ሊጭኑ የሚጥሩ የጌታን ስም በየስርቻው የሚያነሱ አሉ። እና ለነርሱ አንታለል። በየፑልፒቱ ላይ ወጥተው ራስሽን ያመመሽ፣ ስራ ያጣሽ፣ ጨጓራሽን የሚያምሽ፣ ራስን ለማጥፋት የምታስብ፣ አለቃህ የሚያበሳጭህ በዚህ ጉባኤ ውስጥ አለ ወይንም አለሽ እያሉ የነሲብ መገለጥ የሚያመጡትን ጮሌዎች ልባችንን ቀርቶ ጆሮአችንን አንስጣቸው እንገስጻቸው እንጂ። አንድ ሺህ ህዝብ ባለበት ስፍራ ጨጓራውን የሚያመው ስራ ያጣ ራሱን ማጥፋት የሚያስብ ከቶ ይጠፋልን? እንመርምር፣ እንጠይቅ። ይህን ስል በእውነተኛው አገልግሎት የሚያገለግሉ እንደሚኖሩ በመዘንጋት አይደለም። እምነታችን በታምራት ላይ ተመሰረተ አይሁን። በጌታ መወለድ፣ ሞትና ትንሣኤ፣ ዳግመኛ መመለስ ተስፋ ባገኘነው የዘላለም ህይወት ከታምራት ሁሉ የሚበልጠው ያ መሆኑን ማወቅ ይገባናል። በሶስተኛ ደረጃ ቤተክርስቲያን ያለባትን ኃላፊነት በአባሎቻቸው መካከልና በውጪም በኢኮኖሚ ችግር የሚጎሳቆሉትን ለመርዳት ቅድሚያ እንዲሰጡ ነው። በየስፍራው በሚደረግ መዋጮ ትልልቅ ቤተክርስቲያንን ለመስራት ነው። የገሌ ቤተክርስቲያን እንዴት ትልቅ ነው! እንዴት ያምራል! እንዲባልላቸው። ለዘመናት እየዞሩ ገንዘብ የሚሰበስቡም አሉ። ከደሃ አባላት እንኳን ካፋቸው እየነጠቁ ለሚጎመጁለት ቤተክርስቲያን ማሰሪያ ገንዘብ የሚወስዱም አሉ። ለጌታ ክብር ነው ይላሉ። ነገር ግን ጌታ ህዝቡ መካከል የተቀመጠውን ያ ልብሱ የተቀዳደደውን እላዩ ላይ ያለውን ወንድም ሳናለብስ ግንብ በግንብ ላይ አይፈልግም። በዚህ የኢኮኖሚ ውድቀት ዘመን፣ በዚህ የበሽታ ዘመን ቤተክርስቲያን ወይም የግል ሚኒስትሪ ያላቸው ጌታ ቤተ መቅደሱ የሆኑትን ልጆቹን እየተራቡ ራቁታቸውን እየሄዱ አዲስ ግንብ ለመገንባት ገንዘብ ገንዘብ ለሚሉት ምንም ተካፋይነት እንደሌለው ነው። ቁርስ ሳይበሉ ለመጡት ቁርስ፣ ልብስ ለሌላቸው ልብስ፣ ለታመሙት ማሳከሚያ በቅድሚያ ገንዘቡን ባንክ ከማስገባታችን በፊት ማውጣት ይገባል። ኢየሱስ ቢሆን ምን ያደርጋል ብለን እንጠይቅ። ቤተክርስቲያን የባንክ ሳጥኗን ልታሳብጥ አይገባም። ለማን ነው? ለመቼ ነው? ገንዘብ ሁሉ የጌታ ነው። የተራቡ የተቸገሩ እያሉ እንደምን ቤተክርስቲያን ገንዘብ አስቀምጣ ወለድ ተሰበስባለች? በተጨማሪም በአንድ ሞቅ ባለ ስብሰባዎች የሚታየው መላቀጥ የሌላቸው ነገሮች አሉ። በመንፈስ መነካትና መውደቅ የሚሉት በስሜት የጋሉትን ምዕመናን ከግንባር እየገፉ መጣል ነው። ይህ ከመንፈስ ቅዱስ ጋር ምንም ግንኙነት የሌለው ከምዕራባውያኑ ዓለም ተግበስብሶ የገባብን ነገር ነው። መንፈስ ቅዱስ ያላንዳች ዓላማ ሰውን ዝም ብሎ አይጥልም። ይህ የተሳሳተ ትምህርት ነው። የሳቅ መንፈስ እያሉ የሚገለፍጡ እንዳሉ ማውቃለሁ። ከእንዲህ አይነት እንግዳ ትምህርት ራሳችንን ጠብቅ።
ቃሉን እናንብብ ቃሉን እንንከተል በአጠቃላይ በኬንያም ሆነ በአሜሪካ በነበረኝ ህይወት እግዚአብሔር አንዳንድ ሰዎችን ያዘጋጅልኝ ነበር ስማቸውን አሁን መግለጽ አያስፈልግም በተቻለ መጠን አገልግል ዘምር መዝሙሮችን ለምን አታወጣም ይያሉ በደብዳቤ የሚጠይቁኝ ከኢትዮጵያም ብዙዎች አሉ እነርሱንም እግዚአብሔር ይባርካችሁ ማለት ፈልጋለሁ እኔ ፍጹም አይደለሁም አንዳንድ ጊዜ ሰዎች እንደሚጠብቁኝ አልገኝም ለዘመናት የወደዱኝ ከጎኔ የቆሙ ብዙዎች አሉ ስለነርሱ እግዚአብሔርን አመሰግናለሁ አሁንም ለነርሱ ትልቅ አክብሮት እንዳለኝ መግለጽ ፈልጋለሁ እነኚህ ሁሉ በአጠቃላይ ላመሰግናቸው ፈልጋለሁ በተጨማሪ የእግዚአብሔርን ህዝብ እወዳለሁ አከብራለሁ ቤተክርስቲያን ውስጥ ሁሉ አንድ አይነት አይደለም እግዚአብሔርን በተሰበረ ልብ የሚያመልኩ የሚያገለግሉ ብዙም ባይሆኑ ጥቂት ሰዎች አሉ እኔ ከነርሱ ትልቅ በረከትን የማገኘው ለነርሱም ትልቅ ፍቅር አለኝ ለህይወቴ ምሳሌና ትምህርት የሚሆኑኝ ወንድሞችና እህቶች አሉኝ ሲል ዶክተር ደረጀ ከበደ መልእክቱን ይቋጫዋል ውድ የቤተኛ ቲዩብ ተከታታዮቻችን መልእክቱ ያደመጣችሁትን ይመስላል ሐሳብ አስተያየት ካላችሁ ኮሜንት መስጫው ላይ አስቀምጡልን ሰላም ቆዩ